ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ የምሰራላችሁ እንግዲህ ምንቸት አብሽ ነው። ምንቸት አብሽ ደግሞ የምሰራው እዚህ ጋር በምታዩት 1 ኪሎ ስጋ የተፈጨ ስጋና ሽንኩርት ነው። ደቀቅ ያለ ሽንኩርት ነው። ሽንኩርቱን እንዳለ አልጨምረውም፣ የተወሰነ ነው የማደርገው እና በጣም ቆንጆ ጣፋጭ ምንቸት አብሽ እሰራላችኋለሁ። ምንቸት አብሹን ስሰራ አብራችሁኝ በመሆን እስከ መጨረሻው ተከታተሉኝ። ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሀሳብ አስተያየት ካላችሁ ደግሞ በኮሜንት አሳውቁኝ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሆኑ። አሁን እጀምራለሁኝ፣ አብራችሁኝ ቆዩ። እንዳለ አላደርገውም፣ የተወሰነ ብቻ ነው የምጨምረው። ይሄንን አስቀምጣለሁ። እንደምታዩት ቆንጆ ሆኖ እየበሰለ ነው። ስጋው በጥብስ እያለልኝ ነው። እንደዚህ ስጋውን ስጠብሶ እንዲጣፍጥ ይሆናል። ያው በርበሬ ብዙ የለውም፣ እኔ ፈልጌ ነው ለስለስ ያለ እንዲሆን ስለፈለኩኝ ነው። በርበሬ በዛ ሞቅ ያለም ከፈለጋችሁ ደግሞ ሞቅ አድርጋችሁ ማለት ይቻላል። ቆንጆ ነው። እኔ ያው ለስለስ ያለ ስለፈለኩኝ ነው ብዙ በርበሬ የሚመጣው እና በጣም ቆንጆ አድርገን እንደዚህ አድርገን ምርጥ የሆነ ምንቸት አብሽ መስራት እንችላለን።
ውድ ተመልካቾቼ እንግዲህ እንዳያችሁት ምንቸት አብሽ ወጤን ሰርቼ ጨርሻለሁ። ይህንን ይመስላል። በጣም ቆንጆ አድርጌ ነው የሰራሁትኝ። ምርጥ የሆነ ሽታው ራሱ ያስታውቃል። እንደምታዩት ቆንጆ አድርጌ ነው የሰራሁትኝ። እንግዲህ ስላያችሁኝ በጣም አድርጌ አመሰግናለሁኝ። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። ቪዲዮን የወደዳችሁት ደግሞ ላይክ በማድረግ እንዲሁም ደግሞ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን በኮሜንት ስራ አስቀምጡልኝ። ስላያችሁኝ በድጋሚ በጣም አድርጌ ነው ማመሰግናችሁ። ቻው